ሰላም ወገኖቼ፣ ደህና ናችሁ? የጌታ ሰላም ይብዛላችሁ። ዛሬ የሚያሳዝንና ልብ የሚነካ ነገር ነው ይዤላችሁ የመጣሁት። አገራችን ትላንት ደራሲ፣ አዘጋጅ እና ተዋናይ የነበረውን ሰለሞን አለሙን አጣለች። አንጋፋው ሰለሞን አለሙ ባደረበት ህመም በሕክምና ሲረዳ ቆይቶ ትላንትና ሰኔ 20 ሌሊት ላይ ህይወቱ እንዳለፈ ታውቋል። ይህ ታዋቂና ተወዳጅ አርቲስት በብዙ ስራዎቹ እናውቃለን። ከ1975 እስከ 1980 ባሉት ጊዜያቶች ውስጥ ድንቅ ስራዎቹን ያቀረበ፣ በአምስት ቋንቋዎች ከ500 የሚበልጡ ድራማዎችን፣ ቲያትሮችን፣ ግጥሞችን፣ መነባነቦችን ለህዝብ ለማቅረብ የበቃ እንቁ አርቲስት ነበረ። አርቲስት ሰለሞን አለሙ ከልጅነቱ ጀምሮ ከመናገር ይልቅ ማዳመጥን እንዲሁም ማንበብን ይወድ እንደነበረ የቅርብ ጓደኞቹ ይናገራሉ። እንግዲህ የኪነ ጥበቡን ዓለም አንድ ብሎ የጀመረው ገና በወጣትነቱ ተወልዶ ባደገበት ሽሮ ሜዳ ከፍተኛ 11 ቀበሌ 05 የኪነት ቡድንን በመቀላቀል ነበር። ይህ አርቲስት አዲስ አበባ ዩኒቨርሲቲን በመግባት ቋንቋና ስነ ጽሑፍን በመማር እውቀቱንም ለማዳበር በቅቷል። በ1980 ዓመተ ምህረት መጀመሪያ ላይ የተመሰረተው አፍለኛው የተባለ የቲያትር ቡድንን ከተቀላቀለ በኋላ የተለያዩ ስራዎችን በማቅረብ የአፍለኛውን ስም ለማስጠራት በቅቷል። አፍለኛው የተባለው የቲያትር ክበብ የተመሰረተው በቤተሰብ መምሪያ አማካኝነት ሲሆን ይህም የቲያትር ቡድን ታዋቂ የሆኑ አርቲስቶችን ለማፍራት በቅቷል። ከነዚህ ውስጥ ከሱ በተጨማሪ እንደ ሰራዊት ፍቅሬ፣ አዜብ ወርቁ፣ ድርብ ወርቅ ሰይፉን ጥቂቶቹ ናቸው። ይህ አንጋፋ አርቲስት ከሰራቸው ድንቅ ስራዎች መካከል በጣም ተወዳጅነትን አግኝቶ የነበረውና በኢትዮጵያ ራዲዮ ከአንድ ዓመት በላይ ሲተላለፍ የነበረው ሸምጋዩ ወይም በህዝብ ዘንድ በሚታወቅበት ስሙ አብዬ ዘርጋው ድራማ ነው። በዚህ ድራማ ላይ እሱም የበሪሁንን ባህሪ ወክሎ ለመጫወት በቅቷል። ምንም እንኳን ሰለሞን በስጋ ቢለየንም በሰራቸው ድንቅ ስራዎች ስሙ ከመቃብር በላይ ሆኖ ሲታወስ ይኖራል። እንግዲህ እግዚአብሔር ለቤተሰቦቹና ለዘመዶቹ ለጓደኞቹ መጽናናትን እንዲሰጥ እየተመኘው በዚህ ውስጥ ሰናበታችኋለሁ። ቸር ይግጠመን።